ሃይ ሃይ እንዴት ናችሁ? በዛሬ ቪዲዮ ራሱ ላይ እንዳያችሁት የሚሸጥ የእንጀራና የተለያዩ ነገሮች መጋገሪያ መጥበሻ እስከነ ክዳኑ በኔ ቻናል ላይ ለገበያ አቅርቤላችኋለሁ። ይሄ መጥበሻ ከአልሚኒየም የተሰራ ጠንካራ የማይጣበቅ ወይንም ደግሞ የማይዝና በጥንቃቄ ከተያዘ እድሜ ልክ ሊያገለግለን የሚችል ከኩሽናችን መጥፋት የሌለበት በጣም ጥሩ ሳይዝ ያለው መጥበሻ ነው። እንዲሁም ደግሞ ቦታ የማይዝ ላጠቃቀም ቀላልና ቀልጣፋ እንጀራ ከዚህ በፊት ጋግራችሁ ለማታውቁ ምጣድ ማስቀመጫ ቦታ ለሌላችሁ ወይንም ደግሞ ምጣዱ ውድ ሆኖባችሁ መግዛት ለማትችሉ ሰዎች በምጣድ ላይ የተጋገረ እንጀራን የሚያስንቅ በጣም ድንቅ የሆነ መጥበሻ ነው። እኔ ሚኒ ምጣድ በየዋለው ከምጣድ ስለማይተናነስ ከዚህ በፊት የሰራዋቸው የእንጀራ ቪዲዮዎች ላይ በብዛት ስጠቀምበት የነበረው መጥበሻ ነው። ለቻናሌ አዲስ ያልሆናችሁ ሰዎች ታቆታላችሁ። ይሄን መጥበሻ ማዘዝ ለምትፈልጉ ሰዎች እንዴት እኔን ኮንታክት ማድረግ እንደምትችሉና እንዲሁም ደግሞ በተለያየ ሳይዝ የጋዝና የኤሌክትሪክ ምድጃዎች ላይ ለማሳየት ያክል በተግባር ባጭሩ እንጀራና ህንባሻ ሰርች ያሳያችኋለሁ። ሙሉ መረጃ ለማግኘት ቪዲዮውን እስከመጨረሻ ተከታተሉ። አብራችሁን ቆዩ። መጥበሻው እንግዲህ ይሄን ይመስላል። በጣም ጥሩ ሳይዝ ነው። የቻናሌ ቤተሰብ የሆናችሁ ሰዎች ታቆታላችሁ። በተደጋጋሚ ብዙ ቪዲዮ እንጀራ ቪዲዮ የሰራሁት ላይ ተቀምበታለሁ። ይሄ ልዩነቱ ከኔ መጥበሻ ሳይዙ ብቻ ነው። ይሄ ከፍ ይላል፣ እንደውም የበለጠ ተመራጭ ነው። 14 ኢንች ነው ስፋቱ፣ በጣም ትልቅ ነው። ግን በትንንሽ ጋዝ ላይ ይሰራል ወይ አይሰራም የሚለው ነገር አያስጨንቃችሁም። ለምን ቀጥዬ ያሳያችኋለሁ። በእያንዳንዱ በትንሹም በትልቁም ጋግሬ ምን አይነት እንጀራ እንደሚወጣው አሳያችኋለሁ። ይሄ መጥበሻ ሚኒ ምጣድ ምንም ከምጣድ ጋር የሚለየው ከሳይዙ በስተቀር ምንም አይለይም። ያው እና በጋዝ መስራቱ ነው ተመራጭ የሚያደርገውም። በቀላሉ በፈለግነው ሰዓት ወጣ አድርገን ቦታ ሳይዝብን ኩሽናችን ውስጥ መጋገር እንችላለን። ማስቀመጥም ደግሞ ስንፈልግ እጁ እንደዚህ እዚህ ጋር እንደምታዩት ብሎኑ ይፈታል እና መንቀልም ከፈለጋችሁ እሱን ቶሎ ቶሎ ማጋግሩ ከሆነ እሱን አንስታችሁ ማስቀመጥ ትችላላችሁ። ማማሸት ነገር ከፈለጋችሁ ደግሞ ነው ማሰስ ስትፈልጉ ጨርቅ እንደዚህ ትንሽ የጨርቅ ቁራጭ አድርጋችሁ ከሶፍትም ከምንም ይሄ ከኪችን ፔፐር ይሄ ነው ተመራጭ። እኔ አድቫይዝ ማደርጋችሁ ክዳኑ እንደዚህ ቀዳዳ አለው ላዩ ላይ አየር ያስወጣል እንፋሎት ያስወጣልና እንጀራ ስቲም አለው አይደለ? ስትጋግሩት ስትከፍቱት ክዳኑ ቀዳዳ ከሌለው ይንጠባጠብና እንጀራችንን ያረጥብብናል። ይሄ ግን አየሩን ስለማያስወጣ ያንን ነገር ይከላከልልናል። በደንብ ከዳር እስከ ዳር የሚሸፍን ክዳን ነው። ፐርፌክት ሳይዝ ነው ለመጥበሻው። ሁለት ኢንች ነው ከገበያ ላይ ካሉት ምጣዶች የሚያንሰው እና ምንም አይተናነስም። ይሄ በርካሽ ዋጋ ከምጣዱ በማይገናኝ ዋጋ ይሄንን ገዝተን መጠቀም እንችላለን። ይሄኛው ማርብል ኢፌክት ያልኳችሁ ይሄኛው ነው። ሁለተኛው ምንም የሚለያዩት ነገር የለም ከከለር በስተቀር አንድ ናቸው። ይሄም እጁ ይነቀላል ስቶር ማድረግ ከፈለጋችሁ ቦታ ከሌላችሁ። ግን ይሄ በአጠቃላይ ቦታ አይዝም፣ ማንጠልጠልም ትችላላችሁ። ቀዳዳ አለው እንደዚህ። ይሄን ገዝታችሁ ስታስቀምጡ ደግሞ ድስት ምናምን ከላይ አትደራሩበት፣ ይፋፋቃል እቃ በጣም እናንጋጋው ከሆነ እና እንደዚህ ላስቲክ ወይ ደግሞ ጨርቅ ነገር አድርገን ስቶር እናድርገው እና በተግባር ደግሞ እንጀራ ጋግሬ አሳያችኋለሁ። እንጀራ ያው አሰራሩ ብዙ ቪዲዮዎች አሉ ቻናሌ ውስጥ ገብታችሁ ማየት ትችላላችሁ። እዚህ ጋር ደግሞ ማዞሪያ በጣም ፐርፌክት የሆነች ማዞሪያ አግኝቻለሁ። አንድ ላይ ይሄንን ማዘዝ የምትፈልጉ በጣም ውድ አይደለም፣ አንድ ላይ ልልክላችሁ እችላለሁ ከምጣዱ ጋር እና በጣም ቆንጆ እስከዛሬ ከተጠቀምኩባቸው ማዞሪያዎች ይሄ በጣም የተሻለ ሆኖ አግኝቻለሁ። ሊጡን ድፍት እንዳታደርጉት ይረዳል እና በጣም ቆንጆ ነው። እንጀራ ጋግሬ ያሳያችኋለሁ በተለያየ ሳይዝ ባለው ምድጃ። አንዳንዶቻችሁ መጥበሻው በጣም ትልቅ ስለሆነ ጋዛችን ትንሽ ከሆነች ይሰራል ወይ ብላችሁ እንዳትጨናነቁ፣ ከዚህ በፊትም የተጠየቅኩት ጥያቄ ስለሆነ ነው። ይሄ ጋዝ አሁን ስታንዳርድ ሳይዝ ነው፣ ይሄ የካምፒንግ ጋዝ። በእሱ አሳያችኋለሁ። መጀመሪያ እሳቱን እስከ መጨረሻ ከፍ አድርጋችሁ ይስማ ምጣዱ በጣም እስኪሰማ ድረስ መጥበሻው ጠብቁት በትዕግስት።
እና ለመጀመሪያ ጊዜ ስትጋግሩ የመጀመሪያው እንጀራ ቆንጆ አይወጣም። ልክ ኢትዮጵያ መጀመሪያ አዲስ ምጣድ ሲጋገር የሆነ ነገር ጋግሩበት አይደለ? እንደዛ እንደማለት ነውና አንድ ሁለት እንጀራ ዝም ብላችሁ አውጡበት ወይ ደሞ ቂጣ ነገር። መስማቱን ለማወቅ ደሞ እንደዚህ ውሃ እርክፍክፍ አድርጉበትና ወዲያው መጠጥ ካደረገው ግሏል ማለት ነው በደንብ። ከዛ እንጀራችን እንደዚህ እናዞራለን። ይሄ መጥበሻ በየኤዥያን ሾፕ የምታዩት ስሱ ተራው መጥበሻ አይደለም፣ ዩሮፕ ውስጥ የተመረተ በጣም ጥሩ ጥራት ያለው ነው። ያው እንደምታዩት እንጀራ ቪዲዮዎችን ካያችሁ በጣም አይኑ የሚያምር እንጀራ ይወጣልኝ በመጥበሻ ይጋገርኩት ነው ከመጣዱ ይልቅ። እና ይሄ ብዙ ወጪ ሳይያስፈልገው በተመጣጣኝ ዋጋ እንጀራ በቀላል መንገድ ኤኒታይም በፈለግን ሰዓት ዝም ብለን ላጣርገን መጋገር የምንችልበት ነው። ብዙዎቻችሁ እንደተቸገራችሁ አቃለው ማግኔት እንዳልቻላችሁ ይሄንን ብዙ ጊዜ ገበያ ላይ የሆነ ሲዝናል የሆነ ነገር ነው ሲመጣ አይገኝምና ይሄ ለሁላችሁም ለምትፈልጉ ሰዎች ይጠቅማችኋል ብዬ ስላሰብኩኝ ነው እኔ ያቀረብኩላችሁ። ማዘዝ ስትፈልጉ ስልክ ቁጥር አስቀምጥላችኋለሁ ኮሚኒቲ ፔጅ ላይ፣ በዋትስአፕ ኮንታክት ማድረግ ትችላላችሁ እኔን እና እዘዙ፣ ፕሪ ኦርደር አድርጉ። እንጀራው እንግዲህ እንደዚህ በጣም ቆንጆ ሆኖ ወጥቷል። ይሄ በቀላል መንገድ እንጀራ እንደዚህ ጋግራችሁ አዲስም ጋግራችሁ ለማታውቁ ሰዎችም ወንደ ላጤዎችም ብትሆኑ ስፔሻሊ ይሄ ይጠቅማችኋል። የግድ ምጣድ ምናምን ሲኖር ብዙ ጊዜ አበሻ ያሳፍረዋል እንጀራ መጋገር። ወንዶች ወጥ ስቲል ትሰራላችሁ፣ ስለዚህ እንጀራውን why not እና ይሄንን ምጣድ ገዝታችሁ እንጀራ ጋግሩ። ሬሲፒው አለ ቻናሌ ላይ፣ እርሾ እንዴት እንደሚሰራ አለ ለመጀመሪያ ጊዜ ለምትጋግሩ፣ ሁሉም ኢንፎርሜሽን አለላችሁ ቻናሌ ላይ። እንደገና ደግሞ አዲስ ሆናችሁ ለቻናሌ ሰብስክራይብ አድርጉ። እንደዚህ ጠቃሚ ኢንፎርሜሽን አንዳንድ ጊዜ ሲኖር መረጃ እንዲደርሳችሁ ደውል ምልክቷንም ተጫኑ ኖቲፊኬሽን እንዲደርሳችሁ። አሁን ደግሞ በኤሌክትሪክ የጋዙ ምድጃ ለሌላችሁ በኤሌክትሪክ ደግሞ ጋግሬ ያሳያችኋለሁ። የኤሌክትሪኩ ምንም ለውጥ የለውም፣ ያው ኃይሉ ነው ዋናው፣ የፓወሩ ነው የእሳቱ። በደንብ ከፍ አድርጉት እስከ መጨረሻው። በጣም መጋል ይፈልጋል አይኑ በጣም እንዲያመር ከፈለጋችሁ እንጀራው ማለት ነው። እና እዚህ ጋር እኔ በጣም አልጋለም ምጣዱ፣ ግን ስቲል እዩት በጣም ቆንጆ እንጀራ ነው ይወጣልኝ። በኤሌክትሪኩም ይሰራል እና የመጥበሻው ሳይዝ ምንም ትልቅ ቢሆንም ትንሽ ብትሆንም ጋዛችን አንዴ ከጋለ ከዳር እስከ ዳር ነው ራሱ የሚደረሰው ሙቀቱ። ይሄ ደግሞ አብዛኞቻችሁ ያላችሁ ጋዝ ይሄ ስለሆነ በዚህ ላይም አንድ ጊዜ ላሳያችሁ ብዬ አስቤ አምጥቻለሁ ይጠቅማል ብዬ። ከይቅርታ ጋር እንግዲህ ይሄ ምጣድ ለጊዜው ዩኬ ላላችሁ ብቻ ነው ዴሊቨር ማድረግ የምንችለው። ሌላ ሀገር ያላችሁ በተለይ ዩሮፓውን ትንሽ አስቸጋሪ ነው በብሬግዚት ምክንያት ዴሊቨሪ ምናምን። እና ለውጥ ያለ ነገር ካለ ደግሞ ይኸው እዚህ ቻናሌ ላይ ማስታወቂያ ለጥፋለሁኝ እና ተከታተሉ። ይኸው እዚህ ጋር እንደምታዩት እንግዲህ በጣም ቆንጆ እንጀራ በትንሿ ጋዝም ቢሆን በጣም የሚያምር እንጀራ ጋግር ያለው። ጀርባው እንደውም እስካሁን ከጋገርኳቸው ይሄ የበለጠ ቆንጆ ነው። እንጀራ ደግሞ በኤሌክትሪክ ከተጋገረው ይልቅ እንደዚህ በጋዝ የተጋገረ እንጀራ ልክ የአገር ቤት የሸክላ እንጀራ ቴስት አለው እና ትወዱታላችሁ። አሁን ደግሞ ህንባሻ በትንሹ እና በፈጣኑ ጋግር ያሳያችኋለሁ። ልክ እንደ አገር ቤት በሰፌድ ላይ ላስቲክ ታስሮ አይደለም የሚደረገው፣ ትሪም ካላችሁ ግን ትሪ ላይ ፍላት ከሆነ ዘይት እንደዚህ አድርጋችሁ በትሪ በቀላሉ መጋገር ይቻላል። እኔ በሊጡ ነው የሚያቦካሁት። ልክ እንደ ባህላዊ መንገድ ስኳር ብዙ ሳይበዛበት በአብሽ እና አሰራሩን ይሄንን ከፈለጋችሁ ቻናሌ ውስጥ ገብታችሁ ማየት ትችላላችሁ። አሁን ቪዲዮን ለማሳጠር ኦልሬዲ አዘጋጅቻለሁ ሊጡን። እንደዚህ እንገለብጠዋለን ሳይ በመልኩ እንዲያምር ከጠፈጠፍን በኋላ። ከዛ ጠርዙ ደግሞ እንዲኖረው ፍላት እንዳይሆን እንደዚህ አጠፋ አጠፋ አድርገን ከዛ ባለን ነገር በሹካ ወይ በቢላ ወይ ደግሞ እንደዚህ ፔስትሪ ከተር እንሸልመዋለን። ይሄንን መጥበሻ ከገበያ ላይ ካሉት ከኤሌክትሪክ ምጣዶች ለየት የሚያደርገው ሌላው ምንድን ነው? ክዳኑ ነው፣ ከፍታው። ይሄ ከፍ ያለ ስለሆነ ህንባሻ ቢነፋም እንደ ልባችን ቆንጆ ሳይዝ መጋገር እንችላለን። ገበያ ላይ ያሉት የኤሌክትሪክ ምጣዶች ክዳናቸው ፍላት ስለሆነ ህንባሻ መጋገር አንችልም። ለምን? ሲነፋ ይይዘዋል።
ይጨፈልቃልም ወይ በጣም ጥንጥዬ መሃል ላይ ካልጋገርም ማለት ነው። ሌላው ደግሞ ይሄ በጋዝ የሚጋገረው ጣዕሙ ልክ እንዳገር ቤት ነው ያለው ቴስትና በጣም ተመራጭ ያደርገዋል። አሁን ይሄንን በኤሌክትሪክ ነው ያጋገርኩ ያለሁትና በአንድ ሳይድ በመጀመሪያው ሳይድ 10 ደቂቃ እሳቱን ከፍ አድርጋችሁ በጣም ስለማይግል ይሄ እንደዚህ ልክ ከላይ ሊጥ ነገሩ ሲጠፋ መገልበጥ እና በሌላኛው ሳይድ ደግሞ ከሁለት እስከ 4 ደቂቃ እያያችሁ እናበስለዋለን እና በደንብ ውስጥ ድረስ ቆንጆ ሆኖ ነው የሚበስለው እንደዛ ካደረግነው። በጋዝ ደግሞ ስንጋግር የጋዙ ቶሎ ይግላል ስለዚህ እሳቱን ቀንሰን በመጀመሪያው ሳይድ 5 ደቂቃ በሌላኛው ሳይድ ደግሞ ከሁለት እስከ 4 ደቂቃ እያየን መጋገር እንችላለን። ይሄኛውን ቶሎ ነው የገለበጥኩት በጣም ሊጡ ሳይጠፋ እሳቱ ከፍ ብሎብኝ እንዳይቃጠል ብዬ ነው ግን ቀንሰን ተረጋግተን እንደዛ ማድረግ እንችላለን። ይሄ መጥበሻ ለፓንኬክ ወይ ደግሞ ቂጣ ስስ ቂጣ ለጨጨብሳም ይሆን ብዙ ነገር ማድረግ የምንችልበት መጥበሻ ነው። በጣም ይጠቅማችኋል ብዬ ተስፋ አደርጋለሁ። ይሄው እንደምታዩት በጣም ውስጡ በደንብ የበሰለ ባሻጋግር ያለው። አንድ ነገር ላስጠነቅቃችሁ የሚፈልገው ነገር ይሄ መጥበሻ ሁሉም ሆብ ላይ ይሰራል ግን ምድጃዎች ላይ ይሰራል ኢንዳክሽን ላይ አይሰራም እና ኢንዳክሽን ብቻ ያላችሁ ሰዎች ይሄን መጠቀም አትችሉም እና ይሄንን ማስጠንቀቂያ መናገር እፈልጋለሁ። እንግዲህ ይሄ መጥበሻ በጣም ለብዙ ሰዎች እንጀራ ጋግረው ለማያውቁ ሰዎች እና ሲንግል ሆናችሁ ቦታ ብዙ ለሌላችሁ ሰዎች እንደዚህ ፍላት ሼር አድርጋችሁ ምናምን ለምትኖሩ ሰዎች በጣም መፍትሄ ይሆናል ብዬ አስባለሁ። እንጀራው ምንም አይነት ለውጥ የለውም ቴስቱ ላይ ይሄ እንደውም የበለጠ ነው ከምጣዱ እና በቀላል ዋጋ ይሄንን ገዝታችሁ መጠቀም ትችላላችሁ። እንግዲህ ይሄ ቪዲዮ ጠቅማችኋል ብዬ ተስፋ አደርጋለሁ። ቪዲዮን ከወደዳችሁት ላይክ አዲስ ከሆናችሁ ደግሞ ሰብስክራይብ አድርጉ። አዳዲስ ጠቃሚ ቪዲዮዎች እንደዚህ ይዤ ስመጣ ኖቲፊኬሽን እንዲደርሳችሁ የደውሏን በተን ተጫኑና ኦል የሚለውን ምረጡ እና እስካሁን እንግዲህ ለተከታተላችሁ እኛ መሰግናለሁ። ጥያቄም ማስተያየትም ካላችሁ ኮሜንት ላይ ጻፉልኝ ስልክ ቁጥሬንም ጽፍላችኋለሁ። በዋትስአፕ ማዘዝ ለምትፈልጉ መግዛት ለምትፈልጉ ሰዎች በዛ ኮንታክት አድርጉኝ። እስካሁን ስለተከታተላችሁኝ በጣም አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ባይ ባይ።